ሰላም የኢትዮ ኤዱኬሽን ቤተሰቦች እንዴት ናችሁ? ዛሬ ለፍሬሽማን ኮርስ ከተዘጋጀው ውስጥ ኢኮኖሚክስ ቻፕተር 4 ዘ ቲዮሪ ኦፍ ፕሮዳክሽን ኤንድ ኮስት የሚለውን የምናይ ይሆናል። ዛሬ የምናየው በፓርት 1 ፕሮዳክሽን ቲዮሪ ኦፍ ፕሮዳክሽን የሚለውን ነው። ፓርት 2 ላይ ደግሞ ገብታችሁ ቲዮሪ ኦፍ ኮስት የሚለውን ማየት ትችላላችሁ ማለት ነው። እሺ እዚህ ቲዮሪ ኦፍ ፕሮዳክሽን ላይ ፈርስት ዘ ዲፊኒሽን ኦፍ ፕሮዳክሽን የሚለውን እናያለን። ሮ ማቴሪያል ይልድስ ለሳቲስፋክሽን ቱ ዘ ኮንሱመር ባይ ዘምሰልፍ ምንድነው የሚለን እዚህ ዘንዳ ሮ ማቴሪያሎች ራሳቸው ጥሬ እቃዎች ባይ ኢትሰልፍ ለሳቲስፋክሽን ናቸው። ለኮንሱመር የሚሰጡት ሳቲስፋክሽን የሚሰጡት እርካታ ዝም ብለው ፕሮሰስ ሳይደረጉ ለስ ነው የሚለን ጥቂት ነው ሳቲስፋክሽናቸው ነው የሚለን። ኢን ኦርደር ቱ ጌት ቤተር ዩቲሊቲ ፍሮም ሮ ማቴሪያልስ ዘይ መስት ቢ ትራንስፎርምድ ኢንቱ አውትፑት ከሮ ማቴሪያሎች ቤተር የሆነ የተሻለ ሳቲስፋክሽን ለማግኘት የተሻለ ዩቲሊቲ ለማግኘት ምን መደረግ አለባቸው ነው የሚለን ወደ አውትፑት ትራንስፎርምድ መሆን አለባቸው ነው የሚለን። however the transforming raw material into output requires inputs such as land, labor, capital, entrepreneurial ኤቢሊቲ ምንድነው እና እነዛን ሮ ማቴሪያሎች ትራንስፎርም ለማድረግ እነዛን ሮ ማቴሪያሎች ትራንስፎርም ለማድረግ ምን ያስፈልገናል? ኢንፑቶች ያስፈልጉናል። እነዛን ትራንስፎርም ወደ አውትፑት እነዛን ሮ ማቴሪያሎች ለመቀየር ምን ላንድ፣ ላቦር፣ ካፒታል እና ኢንተርፕረነሪያል ኤቢሊቲዎች ያስፈልጉናል ነው የሚለን። ዘ ፕሮዳክሽን ፕሮሰስ ኢዝ ትራንስፎርሚንግ ኢንፑት ኢንቱ አውትፑት። እንግዲህ ፕሮዳክሽን ኢዝ ኤ ፕሮሰስ ፕሮዳክሽን ኢዝ ኤ ፕሮሰስ ነው። ፕሮዳክሽን ማለት የዛ ፕሮሰስ ነው የሚለን። ኢንፑትን ወደ አውትፑት የምንቀይርበት ፕሮሰስ ነው የሚለን። ኢት ካን ቢ ኦልሶ ዲፋይንድ አስ አን አክት ኦፍ ክሬቲንግ ቫሊዩ ኦር ዩቲሊቲ ምንድነው? ወይም በሌላ ደግሞ ዲፋይን ስናደርገው ፕሮዳክሽን ኢት ዲፋይንድ አስ አን አክት ኦፍ ክሬቲንግ ቫሊዩ መፍጠር ጥቅም ያለው ነገር ዩቲሊቲ ሳቲስፋክሽን መፍጠር ማለት ነው ይለናል። the end product of the production process is are outputs which can be tangible goods or intangible services። እንግዲህ የፕሮዳክሽን ፕሮሰስ ውጤቶች ምን ሊሆኑ ይችላሉ? ታንጀብል ጉድስ ሊሆኑ ይችላሉ ወይም ኢንታንጀብል ሰርቪስስ ሊሆኑ ይችላሉ ማለት ነው። ሰርቪስስ ሊሆኑ ይችላሉ ማለት ነው። ፕሮዳክሽን ፋንክሽን is a technical relationship between ኢንፑት ኤንድ አውትፑት። እንግዲህ የፕሮዳክሽን ፋንክሽን የምንለው የቴክኒካል ሪሌሽንሺፕ ቢትዊን ኢንፑት አውትፑት በኢንፑት እና በአውትፑት ያለው ሪሌሽንሺፕ ነው የሚለን። ኢት ሾውስ ዛት ዘ ማክሲመም አውትፑት ዛት ካን ቢ ፕሮዲውስድ ዊዝን ኤ ፊክስድ አማውንት ኦፍ ኢንፑት ኤንድ ኤግዚስቲንግ ቴክኖሎጂ ምንድነው? ባለን ፊክስድ አማውንት ኦፍ አውትፑት ኢንፑታችን ውስጥ ባለው ኤግዚስት ባለው ቴክኖሎጂ ተጠቅመን የምናወጣው ማክሲመም አውትፑታችን ነው የሚለን። ፕሮዳክሽን function may taken from algebraic equation, table or graph. A general equation of production function for instance be described as ይላል ይዘንዳ የተቀመጠው ነው ጀነራል ፋንክሽን ፕሮዳክሽን ፋንክሽን የሚለን ይሄ ይዘንዳ እናያለን። q is equals to f ኦፍ x1 x2 x3 xn ድረስ እንሄዳለን። q የሚላት አውትፑት ነው የምናገኘውን አውትፑት x የተባለን ኢንፑት ስናስገባ x2 የተባለ ኢንፑት x3 የተባለን አፕ ቱ xn ድረስ ስናስገባ የምናገኛቸው ምንድናቸው? ኳንቲቲዎችን ወይም አውትፑቶችን ነው የሚያሳየን ማለት ነው። ኢንፑት አር ኤ ኮሞዲቲ ክላሲፋይድ አስ ፊክስድ ኢንፑት ኤንድ ቫሪያብል ኢንፑት። እንግዲህ ኢንፑቶች ደግሞ በሁለት ይከፈላሉ ነው የሚለን። ምንና ምን ተብለው? ፊክስድ እና ቫሪያብል ኢንፑት ተብለው ማለት ነው። ኤ ፊክስድ ኢንፑት አር ዘስ ኢንፑትስ ሁዝ ኳንቲቲ ካንኖት ቢ ሬድሊ ቢ ቼንጅድ ዌን ዘ ማርኬት ኮንዲሽን ኢንዲኬትድ ዛት አን ኢሚዲየት አጀስትመንት ኢን አውትፑት ሪኳየርመንት። እንግዲህ ፊክስድ ኢንፑት የምንላቸው ማርኬቱ ላይ ቼንጅ ቢኖርም እንኳ ኳንቲቲያቸውን በቀላሉ በአጭር ጊዜ ውስጥ ቼንጅ ልናደርጋቸው የማንችላቸው ሪኳየርመንቶች ምን ይባላሉ ማለት ነው? ፊክስድ ኢንፑት። በቀላሉ እነዛን ኢንፑቶች መቀየር አንችልም ወዲያው ማርኬቱ ቼንጅ ቢያሳይም እንኳ። ኢንፋክት ኖ ኢንፑትስ ኢዝ ኤቨር አብሶሉትሊ ፊክስድ በት ሜይ ቢ ፊክስድ ዱሪንግ ዘ ኢሚዲየት ሪኳየርመንት። ምንድነው? አብሶሉትሊ ፊክስድ የሆነ ኢንፑት የለም ነው የሚለን። ግን በኢሚዲየት ሪኳየርመንት በፈለግናቸው ሰዓት ወዲያው መቀየር የማንችላቸው አሉ። እነዛን ነው ፊክስድ ኢንፑትስ የሚላቸው እንጂ አብሶሉትሊ ፊክስድ የሆነ ኢንፑት የለም።
For example, if the demand of beer rise suddenly in the week, the brewery factory cannot plant an additional machinery overnight respond to the increasing demand. Building, land, machine are an example of fixed input because they are quantity cannot be manipulated easily in the short period of time። እንግዲህ ምንድነው የሚለን ይሄ የሰጠን ኤግዛምፕል አንድ የቢራ ፍላጎት ሳደንሊ ጨመረ ይላል። ሳይታሰብ በጣም ጨመረ የቢራ ፍላጎት። በዚህ ወቅት የቢራ ፋክተሪዎች ቢራ አምራች ፋክተሪዎች ምንድነው በአጭር ጊዜ ውስጥ ምንድነው መሬት ማሽን አዲሽናል ማሽን ለፍላጎቱ ስለጨመረ መሬት አዲሽናል ማሽን በአጭር ጊዜ ውስጥ መግዛት አይችሉም ነው የሚለን። እና እነዚህ መሬት ቢልዲንግስ ላንድስ ማሽንስ እነዚህ ምንድን ናቸው ነው የሚለን ፊክስድ ኢንፑት ናቸው ነው የሚለን ፊክስድ ኢንፑት ናቸው ነው የሚለን። ቫሪያብል ኢንፑትስ አር ዘስ inputs whose quantity can be altered almost intentionally in the response ዲዛየር ቼንጅን አውትፑት ምንድነው? እነዚህ ደግሞ ቫሪያብል ኢንፑቶች የምንላቸው ፍላጎት ቢጨምርና ሲቀንስ እነዛን ኳንቲቲያቸውን ቼንጅ ማድረግ የምንችል በአጭር ጊዜ ውስጥ ቼንጅ ማድረግ የምንችላቸው ሲሆኑ ዜር ኳንቲቲ ካን ኢዝሊ ቢ ዲሚኒሽድ when the market demand for a product decrease and vice versa ምንድነው? their quantity can be easily be diminished ይሆናል። ኳንቲቲያቸው easily diminish የሚሆን when the market demand for product decrease and vice versa ፍላጎታችን ሲጨምር እነዛን ኳንቲቲያቸውን መጨመር የሚችል ፍላጎታችን ሲቀንስ ደግሞ የህዝቡ ፍላጎት በፕሮዳክታችን ላይ ሲቀንስ እነዛን ኳንቲቲያቸውን መቀነስ የሚችል ለምሳሌ አን ኤግዛምፕል ኦፍ ቫሪያብል ኢንፑት ኢዝ አንስኪልድ ማንፓወር ያልተማረ የሰው ኃይል የምንለው ይሄ አንድ ኤግዛምፕል ነው ለቫሪያብል ኢንፑት ማለት ነው። ለቫሪያብል ኢንፑት ኢን ኤ ሾርት ራን ኢኮኖሚክ ሪፈርስ አስ ኤ ፔሪድ ኦፍ ታይም ይለናል። ሾርት ራን ኢኮኖሚክ አክቲቪቲ ምንድነው? ሪፈር የሚያደርግልን ፔሪድ ኦፍ ታይም ዊች ኳንቲቲ ኦፍ አትሊስት ዋን ኢንፑት ኢዝ ፊክስድ ቢያንስ በሾርት ራን ፔሪድ ኦፍ ታይም ምንድነው አንድ ኳንቲቲ ቢያንስ ፊክስድ መኖር አለበት ነው። ኢን አዘር ወርድ ሾርት ራን ፔሪድ ዊች ኢዝ ኖት ሳፊሽንት ቱ ቼንጅ ዘ ኳንቲቲ ኦፍ ኦል ኢንፑትስ ሶ ዛት አትሊስት አን ኢንፑት ሪሜን ፊክስድ ዋን ኢንፑት ሪሜን ፊክስድ ምንድነው የሚለን ሾርት ራን ሪፈርስ አስ ኤ ፔሪድ ኦፍ ታይም ዊች ኢዝ ኳንቲቲ አትሊስት ዋን አንድ ፊክስድ ቢያንስ በሾርት ራን ፔሪድ ኦፍ ታይም መኖር አለበት ነው የሚለን። ኢን አዘር ወርድ ኢን ዘ ሾርት ራን ታይም ፔሪድ ዊች ኖ ሳፊሽንት ቼንጅ ኦፍ ኳንቲቲ ኦፍ ኦል ኢንፑትስ ሁሉንም ኢንፑቶቻችንን ቼንጅ ለማድረግ ምንድነው በቂ የሆነ ጊዜ የለንም ሳፊሽንት የሆነ ታይም የለንም። ስለዚህ ሶ አትሊስት ዋን ኢንፑት ምንድን መሆን አለበት ነው የሚለን ፊክስድ መሆን አለበት ሾርት ራን ፔሪድ ኦፍ ታይም ብለን የምንጠራው ከሆነ ነው የሚለን። Here is should be noted that short run period of different firms have different duration. It should be noted that short run period different firms that have different firms different duration አላቸው ይለናል። Some firms can be change the quantity of all inputs within months while it taken more than a year for አናዘር ታይፕ ኦፍ ፊልም ለአንዳንዱ ፊልም እነዛን ቫሪያብል ኢንፑቶቹን በአጭር ጊዜ በአንድ መንዝ ውስጥ ሊቀይራቸው ይችላል። አንዳንዱ ደግሞ ከአንድ አመት በኋላ ሊቀይራቸው ይችላል። ዚስ ኢዝ ኤ ሳብሴክሽን ኦፍ ኮንፊደንት ፕሮዳክሽን ዊዝን ዋን ቫሪያብል ኢንፑት ኤንድ ዋን ፊክስድ ኢንፑት። እንግዲህ ሾርት ራን ፔሪድ ኦፍ ስንል ቢያንስ ዋን ቫሪያብል ኢንፑት ዊዝን ዋን ፊክስድ ኢንፑት መሆን አለበት ነው የሚለን። ኮንሲደርድ አስ ኤ ፊርም አስ ዛት ዩዝ two inputs fixed capital and labor is a variable input given in the assumption of short run production the firm can increase output by only by increasing in the amount of labor it is use እንግዲህ ምንድነው ማድረግ የሚችለው ነው የሚለን ኢን ዘ ሾርት ራን ፔሪድ ኦፍ ታይም አንድ ፊክስድ ካፒታል የሚባል ፊክስድ ኢንፑት አለው እና ላቦር የሚባል ቫሪያብል ኢንፑት አለው። ያ ካምፓኒ ፕሮዳክሽኑን ወይም ምርቱን መጨመር ማብዛት ቢፈልግ ምን በማድረግ ነው ያንን ምርቱን ማብዛት የሚችለው ነው የሚለን ቫሪያብል ኢንፑቱን
በመጨመር ምንን ላቦር ብቻ በመጨመርና በመቀነስ ነው ፕሮዳክሽኑን ሊጨምርና ሊቀንስ የሚችለው ነው የሚለን ሊጨምርና ሊቀንስ የሚችለው ነው የሚለን እና በዚህ ወቅት በኢን ዘ ሾርት ራን ፕሮዳክሽን ፋንክሽን ምንድነው ጊቭን q is equals to fl ነው q is an output q ማለት አውትፑታችን ናት l is the quantity of flour እንግዲህ ኳንቲቲ ኦፍ ላወራችንን በመጨመር ነው ያለንን ፕሮዳክሽን ልንጨምር የምንችለው አውትፑታችንን እየጨመርን የምንችለው ኤል1 ኤል2 ኤል3 እያደረግን እየጨመርን ስንሄድ ነው ላወራችንን እየጨመርን ስንሄድ የሰው ኃይላችንን በመጨመር ነው በሾርት ራን ፔሪድ ኦፍ ታይም ፕሮዳክሽናችንን ልንጨምር የምንችለው ነው የሚለን the production function show different level of output that the firm can produce by efficient utilization of different unit of flour and fixed capital ምንድነው ፕሮዳክሽን ፋንክሽን ሾው ዲፈረንት ሌቭል ኦፍ አውትፑት ዛት ዘ ፊርም ካን ቢ ፕሮዲውስድ ባይ ኤፊሽንት ዩቲላይዜሽን ኢን ዲፈረንት ዩኒት ኦፍ ላወር በዲፈረንት የተለያዩ ላወሮችን በመጠቀም ያለውን ፊክስድ ካፒታል ተጠቅሞ አውትፑቱን ምን ማድረግ ነው ኤፊሽንት ዩቲላይዜሽን ማድረግ ነው መጨመር ነው ማለት ነው ኢን ዘ አበብ ሾርት ራን ፕሮዳክሽን ፋንክሽን ዘ ኳንቲቲ ኦፍ ካፒታል ኢዝ ፊክስድ ካፒታል በዚህ ወቅት በሾርት ራን ፒሪድ ምንድነው ነው የሚለን ፊክስድ ነው output can be changed only when the amount of flour is changed አውትፑታችን ቼንጅድ ሊሆን የሚችል በምን ብቻ ነው ላወራችንን ቼንጅ ስናደርግ ብቻ ነው የሰው ኃይላችንን ብቻ ቼንጅ ስናደርግ ነው የሚለን ኢዘንዳ ቶታል አቨሬጅ ኤንድ ማርጂናል ፕሮዳክት የሚሉትን እናያለን in the production the contribution of a variable input can be described into their total average and marginal product እንግዲህ በኮንትሪቢዩሽናቸው ቫሪያብል ኢንፑቶች በሚያመጡት ኮንትሪቢዩሽን ምን ብለን ዲስክራይብ እናደርጋለን ብሏል ቶታል አቨሬጅ ኤንድ ማርጂናል ፕሮዳክት ብለን ዲስክራይብ እናደርጋለን ብሏል ቶታል ፕሮዳክት ኢዝ ዘ ቶታል አማውንት ኦፍ አውትፑት ዛት ካን ቢ ፕሮዲውስድ ባይ ኤፊሽንት ዩቲላይዜሽን ኦፍ ስፔሲፊክ ኮምቢኔሽን ኦፍ ቫሪያብል ኢንፑት ኤንድ ፊክስድ ኢንፑት ምንድነው ይሄ ቶታል ፕሮዳክት ማለት ኢትስ ቶታል አማውንት ኦፍ አውትፑት ዛት ካን ቢ ፕሮዲውስድ ባይ ኤፊሽንት ዩቲላይዜሽን ኦፍ ስፔሲፊክ ኮምቢኔሽን ኦፍ ቫሪያብል ኢንፑት ኤንድ ፊክስድ ኢንፑት ምንድነው ይሄ ቶታል ፕሮዳክት የምንለው በኤፊሽንት ዩቲላይዝድ ቫሪያብል ኢንፑታችንን እና የቶታል አማውንት ነው የቫሪያብል ኢንፑታችንን እና የፊክስድ ኢንፑታችንን ተጠቅመን የምናመጣው አውትፑት ቶታል አማውንት ኦፍ አውትፑታችን ምን ይባላል ቶታል ፕሮዳክት ይባላል ማለት ነው increasing the variable inputs while some other input are fixed can be increase the total product only up in a certain point ምንድነው ቫሪያብል ኢንፑታችንን ኢንክሪዝ በማድረግ ከፊክስድ ኢንፑታችን ጋር ቀላቅለን ብናመርት እስከሆነ ሰርቴን ፖይንት ድረስ ኢንክሪዝ ሊያደርግ ይችላል ነው የሚለን አውትፑታችን ቶታል ፕሮዳክታችን እስከ ሰርቴን ፖይንት ድረስ ኢንክሪዝ ያደርግ ይችላል initially as we combine more and more unit of variable inputs within fixed input the output can continue to increase but eventually employ more and more unit of variable input beyond a certain fixed inputs output tend to be decline ምንድነው ያለ more and more variable input within ፊክስድ ኢንፑታችን ጋራ እየጨመርን በሄድን ቁጥር ፕሮዳክሽናችን እስከሆነ ጊዜ እየጨመረ ይሄዳል ግን ኋላ ሞር እየጨመርን ብንሄድም አሁን ቫሪያብል ኢንፑታችንን የምናመርተው ምርት ምንድነው ዲክላይን እያደረገ እየቀነሰ ይሄዳል ቶታል ፕሮዳክሽናችን ምን እያደረገ ነው የሚሄደው ነው የሚለን ዲክላይን እያደረገ ይሄዳል ነው የሚለን in general the total production function in the short run the following a certain trend በሾርት ራን ፔሪድ ጊዜ ቶታል ፕሮዳክሽን ፋንክሽን ሰርቴን ቴንድ አለው ይላል ኢኒሺያሊ ኢንክሪዝ ያደርጋል አት ኢንክሪዚንግ ሬት ፕሮዳክሽናችን ሞር ቫሪያብል ኢንፑት እየጨመርን በጊዜ ቁጥር ቶታል ፕሮዳክታችን ምንድነው ኢንክሪዚንግ ሬት ያደርጋል ዜን ኢንክሪዚንግ አት ዲክሪዚንግ ሬት ኋላ እየጨመርን ብንሄድ ምን ያደርጋል ደግሞ አሁን ኢንክሪዚንግ አት ዲክሪዚንግ ሬት በዲክሪዚንግ ሬት አሁንም ኢንክሪዚንግ እያደረገ ይሄዳል ከዛ ሪች አት ማክሲመም ፖይንት ይደርሳል ኢቨንቹዋሊ ፎል አት ዘ ኳንቲቲ ኦፍ ቫሪያብል ኢንፑት ኢዝ ራይዝ ቫሪያብል ኢንፑታችን ራይዝ ቢያደርግም እንኳን ምን እያደረገ ይሄዳል ማክሲመም ፖይንት ከደረሰ በኋላ ፎል እያደረገ ዲክላይን እያደረገ ይሄዳል ነው የሚለን ቴል አስ ዊ ሼፕ ዘ ቶታል ፕሮዳክት ከርቭ አሲዩም ይላል
እሺ እዚህ ጋር ደግሞ ቀጣይ ምን እናያለን? ማርጂናል ፕሮዳክት የሚለውን ደግሞ እናያለን። ማርጂናል ፕሮዳክት ኢዝ ዘ ቼንጅን አውትፑት ኦፍ አትሪቡት አን አዲሽናል ኦፍ ዩኒት ዛት ዘ ቫሪያብል ኢንፑት ኦፍ ዘ ፕሮዳክሽን ፕሮሰስ ኦፍ አዘር ኢንፑት ቢንግ ኮንስታንት ይላል። እንግዲህ አዘር ኢንፑት ኮንስታንት ሆኖ ቫሪያብል ኢንፑታችንን ስንጨምር የምናገኛት አዲሽናሏ ሙሉ አይደለም፣ አዲሽናል ፕሮዳክት ምን ትባላለች? ማርጂናል ፕሮዳክት። ቫሪያብል ኢንፑታችንን ጨምረን የምናገኛት ቼንጅኗ ፕሮዳክት ምን እንላታለን? አን አዲሽናል ፕሮዳክታችን ማርጂናል ፕሮዳክት እንላታለን ነው የሚለው። ማርጂናል ፕሮዳክት እንላታለን ፎር ዘ ቼንጅ ኢን ቶታል አውትፑት ሪዛልቲንግ ፎር ኢምፕሎይንግ አን አዲሽናል ወርከርስ ቼንጅን ቶታል ፕሮዳክት ሪዛልቲንግ ፎር ዘ ኢምፕሎይንግ አን አዲሽናል ወርከርስ ሆልዲንግ አውት ኢንፑት ኢዝ ኮንስታንት ኢዝ ዘ ማርጂናል ፕሮዳክት ኦፍ ላቦር in other word marginal product measures the slope of total product curve in a given point ምንድነው ይሄ ማርጂናል ፕሮዳክት? the slope of total product curve at a given point ነው። እና ማርጂናል ፕሮዳክት ማለት the derivative of total product ማለት ነው። change in q over change in l ወይም derivative of total product respect to ላቦር አድርገን የምናገኘው ነው። respect to l አድርገን የምናገኘው ነው ማለት ነው። in the short run marginal product variable input fixed first increase እንግዲህ ምንድነው ማርጂናል ፕሮዳክታችን ፈርስት ኢንክሪዝ ያደርጋል ቫሪያብል ኢንፑታችንን በጨመርን ቁጥር ሪች ኢን ኢትስ ማክሲመም ኤንድ ዜን ዲክሪዝ ቱ ኤክስተንት ቢንግ ኔጌቲቭ ምንድነው ፈርስት ሞር ኤንድ ሞር ቫሪያብል ኢንፑት እየጨመርን በሄድን ቁጥር አዲሽናል ፕሮዳክታችን ኢንክሪዝ ያደርጋል። ከዛ ሪች ማክሲመም ይደርሳል ማርጂናል ፕሮዳክታችን። ከዛ ዲክሪዝ ያደርጋል። ከዛ በኋላ ኔጌቲቭ ይገባል ማለት ነው። that is we continue to combine more and more variable inputs within fixed input the marginal product of variable input increase initially then decline ምንድነው more and more variable input እየጨመርን በሄድን ቁጥር ማርጂናል ፕሮዳክታችን መጀመሪያ ይጨምራል። ከዛ በኋላ ግን ዲክላይን እያደረገ ስቲል ኔጌቲቭ ሁላ ይገባል ማለት ነው። average product of an input is the level of output that each unit of input producing one average. It tells us the main contribution of each variable input total product ይላል። ምንድነው average product is input of level output that each unit of input produced on the average ይላል። each input እያንዳንዷ የምናስገባት ኢንፑት የምታመጣው የፕሮዳክሽን ለውጥ ምን እንለዋለን? average product እንለዋለን ማለት ነው። it tells us the main contribution of each variable input on the total product እያንዳንዷ ቫሪያብል ኢንፑት በቶታል ፕሮዳክቱ ላይ ያላት ኮንትሪቢዩሽን ምን እንላታለን ማለት ነው? አቨሬጅ ፕሮዳክት እንላታለን። ማቴማቲካሊ the ratio of total product to the labor to the number of variable input that average product labor for instance given average product of labor is equals to total product over ኤል አድርገን የምናገኘው ነው ማለት ነው። ምክንያቱም የእያንዳንዷ የቫሪያብል ኢንፑታችን ኮንትሪቢዩሽን ስለሆነ ማለት ነው። አቨሬጅ ፕሮዳክት ኦፍ ላቦር ፈርስት ኢንክሪዝ አቨሬጅ ፕሮዳክታችን ፈርስት ኢንክሪዝ ያደርጋል ሪች ኢን ማክሲመም ከዛ ማክሲመም ይደርሳል ኢቨንቹዋሊ ዲክላይን ቀጣይ ዲክላይን ያደርጋል ማለት ነው። አቨሬጅ ፕሮዳክታችን ፈርስት ቫሪያብል ኢንፑታችንን ኢንክሪዝ ስናደርግ ኢንክሪዝ ያደርጋል ሪች ማክሲመም ይደርሳል ከዛ ዲክላይን ያደርጋል ማለት ነው። the average curve can be measured by the slope of ray of the original form of original point of the total product curve the original form of the total product curve የአቨሬጅ ፕሮዳክት ከርቭ ምንድነው? ስሎፕ ነው የሚለን ይዘንዳ ግራፊካሊ አስቀምጦልናል። ይሄ የምናየው የቶታል ፕሮዳክት ከርቭ ነው። እዚህ ዘንዳ ቶታል ፕሮዳክታችን ፈርስት ምን አደረገ? ኢንክሪዝ እያደረገ ሄደ
አውትፑታችን ቫሪያብል ኢንፑታችን ሲጨምር እንግዲህ እያደረገ ሄደ። ከዛ በኋላ ሪች ማክሲመም ደረሰ። ከዛ ዲክላይን አደረገ ማለት ነው። ይሄ የቶታል ፕሮዳክታችን ከርቭ ነው ማለት ነው። ቶታል ፕሮዳክታችን ከርቭ ነው ማለት ነው። እዚህ ዘንዳ ደግሞ የአቨሬጅ እና የማርጂናል ፕሮዳክት ከርቭ አለ። ማርጂናል ፕሮዳክት ኢኒሺያሊ ኢንክሪዝ ያደርጋል። ከዛ በኋላ ምን ያደርጋል ደግሞ ሪችን ማክሲመም ይደርሳል። ከዛ ዲክላይን ያደርጋል፣ ኔጌቲቭ ይገባል ማለት ነው። ይሄ ማርጂናል ፕሮዳክት ከአቨሬጅ ፕሮዳክት እና ከቶታል ፕሮዳክት የሚለየው ኔጌቲቭ ውስጥ ይገባል ማለት ነው። ማርጂናል ፕሮዳክት እየቀነሰ ሄዶ ኔጌቲቭ ይደርሳል ማለት ነው። እሺ ደግሞ አቨሬጅ ፕሮዳክት ከርቫችን ደግሞ ፈርስት ኢንክሪዝ ያደርጋል ሪች ማክሲመም ይደርሳል። ከዛ ዲክላይን ያደርጋል፣ ግን ኔጌቲቭ አይገባም ማለት ነው። ይሄ ኔጌቲቭ አይገባም ማለት ነው። ኔጌቲቭ አይገባም። ቶታል ፕሮዳክት ኤንድ አቨሬጅ ፕሮዳክት ማርጂናል ፕሮዳክት ከርቭ እዛ አየን ማለት ነው። ዘ ሪሌሽንሺፕ ቢትዊን ማርጂናል ፕሮዳክት ኤንድ አቨሬጅ ፕሮዳክት ይዘን እናያለን። ዌን አቨሬጅ ፕሮዳክት ኢዝ ኢንክሪዝ ማርጂናል ፕሮዳክት ኢዝ ግሬተር ዛን አቨሬጅ ፕሮዳክት። አዲሽናል ፕሮዳክታችን ኢንክሪዝ ባደረገ ከአቨሬጅ ፕሮዳክታችን ከበለጠ አቨሬጅ ፕሮዳክታችን ኢንክሪዝ ያደርጋል ማለት ነው። ማርጂናል ፕሮዳክታችን ከአቨሬጅ ፕሮዳክታችን እኩል ከሆነ አቨሬጅ ፕሮዳክታችን ምን ይሆናል? ማክሲመም ይደርሳል ማለት ነው። ወይን ማርጂናል ፕሮዳክታችን ሌስ ዛን አቨሬጅ ፕሮዳክት ከሆነ አቨሬጅ ፕሮዳክታችን ዲክሪዝ ያደርጋል ማለት ነው። ይሄ የሪሌሽንሺፓቸው ነው። የአቨሬጅ ፕሮዳክት እና የማርጂናል ፕሮዳክት ሪሌሽንሺፕ። ማርጂናል ፕሮዳክታችን ከአቨሬጅ ፕሮዳክታችን ከበለጠ አቨሬጅ ፕሮዳክታችን ኢንክሪዝ ያደርጋል። ማርጂናል ፕሮዳክታችን እና አቨሬጅ ፕሮዳክታችን እኩል ከሆኑ አቨሬጅ ፕሮዳክታችን ማክሲመም ይደርሳል። ወይን አቨሬጅ ፕሮዳክታችን ከማርጂናል ፕሮዳክታችን ካነሰ ደግሞ ምን ያደርጋል ማለት ነው? ማርጂናል ፕሮዳክታችን ካነሰ ከአቨሬጅ ፕሮዳክታችን ዲክሪዝ ያደርጋል ማለት ነው። የዘንዳ ኤግዛምፕል ሰጥቶናል። ይህን ኤግዛምፕል እሺ እያንዳንዱን እንየው። ሳፖዝ ዛት ዘ ሾርት ራን ፕሮዳክሽን ፋንክሽን ኦፍ የሰርቴን ከት ፍላወር ፊርም ኢዝ ጊቭን ይላል። የከት ፍላወር ፊርም ፕሮዳክሽን ፋንክሽን ተሰጥቶናል። ኪው ኢዝ ኢኳልስ ቱ 4 KL ማይነስ 0.6 K ስኩዌር ማይነስ 0.1 L ስኩዌር ዌን ኪው ኢዝ ኳንቲቲ ኦፍ ከት ፍላወር ፕሮዳክት። ኪው የኳንቲቲ ኦፍ ከት ፍላወር ፕሮዳክት ናት። ኤል ኢዝ ላቦር ኢንፑት ኤንድ ኬ ኢዝ ፊክስድ ካፒታል ኢንፑት። ኬ ኢዝ ኢኳልስ ቱ 5 ተሰጥቶናል ማለት ነው። ዲተርማይን ዘ አቨሬጅ ፕሮዳክት ኦፍ ላቦር። አቨሬጅ ፕሮዳክታችን ዲተርማይን አድርጉ ብሏል። አት ዋት ሌቭል ኦፍ ላቦር ዳዝ ዘ ቶታል አውትፑት ኦፍ ከት ፍላወር ሪችን ማክሲመም። የትኛው ቦታ ላይ ነው ቶታል ከት ፍላወራችን ሪችን ማክሲመም የሚደርሰው? ይሄ የሚሆንበት መቼ ነው? ማርጂናል ፕሮዳክታችን እና አቨሬጅ ፕሮዳክታችን እኩል ሲሆን ነው ማለት ነው። ዋት ዊል ቢ ማክሲመም አቺቭ አማውንት ኦፍ ከት ፍላወር ኢዝ ፕሮዳክሽን ማክሲመም አቺቭ አማውንት ኦፍ ከት ፍላወር የሚደርስ የት ላይ ነው የሚለውን እዚህ ታች እናያለን ማለት ነው። እሺ ፈርስት የተጠየቅነው አቨሬጅ ፕሮዳክት ስለሆነ አቨሬጅ ፕሮዳክት ደግሞ ቅድም እንዳየነው ምንድነው? ኪው ኦቨር ኤል ነው ብለናል። ስለዚህ ይሄንን ኪው ኳንቲቲያችን ተሰጥቶናል 4K ኳንቲቲያችን ይሄ 4K ኤል ማይነስ 60 K ስኩዌር ማይነስ 0.1 K ስኩዌር ስለተሰጠን ይሄንን ኦቨር አድርገን ለኤል የምናገኘው ውጤት ምንድነው ማለት ነው? አቨሬጅ ፕሮዳክታችን ነው ማለት ነው። አቨሬጅ ፕሮዳክታችን ነው። እዚህ ዘንዳ እንደምናየው 20 K ስለተሰጠን የተካው እዚህ ዘንዳ K ቅድም 5 ተሰጥቶናል ብለናል። ካፒታል ፊክስድ ስለሆነ 5 ተሰጥቶናል። ስለዚህ 5ን ተክቷል K ላይ 5ን ስለተካ 0 ይሄ መጣልን። እዚህ ዘንዳ K ላይ ሲተካ ስንት መጣ? 4 ሲባዛ በ5 20 መጥቷል። እዚህ ዘንዳ ደግሞ 25 ስኩዌር ሲሆን በ0.6 ስታባዛው 15 ኦቨር ኤል ይመጣል። 0.1 ኤል መጥቷል ማለት ነው። ይህንን የጋራ ኤልን ወስዶ እንደዚህ አስቀምጦልናል ማለት ነው። ይህም ምናችን ነው? አቨሬጅ ፕሮዳክት ኦፍ ላወር ነው ማለት ነው። ወይን ቶታል ፕሮዳክት ኪው ዊዝ ማክሲመም የሚሆን ማርጂናል ፕሮዳክታችን 0 ሲሆን ነው። ቶታል ፕሮዳክታችን 0 ሲሆን ነው
ማርጂናል ፕሮዳክታችን 0 ሲሆን ቶታል ፕሮዳክታችን ምን ይሆናል? ማክሲመም ይደርሳል ማለት ነው። ስለዚህ ማርጂናል ፕሮዳክት ማለት ደግሞ ዘ ዴሪቫቲቭ ኦፍ ቶታል ፕሮዳክት ማለት ነው። ይህንን ሪስፔክት ቱ ኤል ዴሪቬት እናደርገዋለን ማለት ነው። ይህንን እዚህ ኳንቲቲያችንን ነው ይችን ኳንቲቲዋን የተሰጠንን ኳንቲቲዋን ብቻ ሪስፔክት ቱ ኤል ዴሪቬት ስናደርገው ዘንዳ 4k ኤል ተሰጥቶናል። 4k ኤል አለችን። ስለዚህ ኤልን ዴሪቬት ስናደርግ 4k ይሆናል ማለት ነው። 4k ይሆናል 0.6k ስኩዌር። ስለዚህ ኤል የለንም ዘንዳ ምንድነው 0 ስለሚሆን ይሄ ይጠፋል ማለት ነው። 0.1 ኤል ስኩዌር ተሰጥቶናል። ኤል አለን አሁን ዘንዳ 0.2 ይሆንና ኤል ይሆናል ማለት ነው። እዚህ ኳልስቱ 0 የሚሆንበትን መፈለግ ነው ማለት ነው። ይሄ ደግሞ በማቴማቲካል ሲሰራው ኤል ስንት ይመጣል? 100 ይመጣል ማለት ነው። ኤል 100 ይመጣል ማለት ነው። ስለዚህ ቶታል አውትፑታችን ማክሲመም የሚደርስ ስንት 100 ወርከርስ ኢምፕሎይድ ስናደርግ ነው ማለት ነው። 100 ላብር ወርከርስ ኢምፕሎይድ ስናደርግ ማክሲመም ይመጣል ማለት ነው። ሳብስቲቱቲንግ ዘ ኦፕቲማል ቫልዩ ኦፍ ላቦር ኤል ኢዝ ኢኳልስ ቱ 100 ኤንድ ካፒታል ኢዝ ኢኳልስ ቱ 5ን ወስደን ኦሪጂናል ምንድነው ኦፕቲማም ፖይንታችሁን ፈልጉ ስለሚል ነው ሲላይ ያንን ለማግኘት በዋናው ፋንክሽናችን መጀመሪያ የተሰጠንን ካፒታል እና ላቦራችንን እንተካለን ማለት ነው። ስለዚህ 100ን ሲባዛ በ5 ሲባዛ በ4 ስንት ይሆናል? ማይነስ 6 ታይምስ 5 ስኩዌር ማይነስ 0.1 ታይምስ 100 ስኩዌር ስንት መጥቷል? 900 ይሄንን አስሉት 985 መጥቶልናል ማለት ነው። ይሄ ኦፕቲማም ቫልዩ ኦፍ አውትፑታችን ነው ማለት ነው። ኦፕቲማም ቫልዩ ኦፍ አውትፑታችን ነው ማለት ነው። ቀጣይ ምን እናያለን? ዘ ሎው ኦፍ ቫሪያብል ፕሮፖርሽን የሚለውን እናያለን ማለት ነው። ዘ ሎው ኦፍ ቫሪያብል ፕሮፖርሽን የሚለውን እናያለን። The law of variable proportion states that the successive unit of variable inputs says labor and adding to fixed input says capital and land beyond some input extra or marginal product that can be contribute each additional unit variable resource will be declined። እንግዲህ ምንድነው የሚለው the law of variable proportion ፊክስድ ኢንፑታችንን እና ቫሪያብል ኢንፑታችንን ተጠቅመን አን አዲሽናል ኢንፑት እየጨመርን በሄድን ቁጥር ኢች አዲሽናል ዩኒት ቫሪያብል ኢንፑት ሪሶርስ ዊል ቢ ዲክላይን ያደርጋል። የምናገኘው አዲሽናል ወይም አዲሽናል ፕሮዳክታችን ምን እያደረገ ነው የሚሄድ ነው የሚለን ዲክላይን እያደረገ ነው የሚሄድ። አዲሽናል ወርከር እየጨመርን በሄድን ቁጥር የምናገኘው ፕሮዳክት ዲክላይን እያደረገ ነው የሚሄድ ነው የሚለን አዲሽናሉ ማለት ነው። አዲሽናላችን ተጨማሪ የምናገኘው ማለት ነው። ኢፍ አን አዲሽናል ወርከር አር ሂንደር ቱ ወርክ ዊዝን ዘ ኮንስታንት አማውንት ኦፍ ካፒታል ኢኩፕመንትስ the output will be eventually raised by small and small amount more workers are hindered ይላል። ምንድነው ራይዝ የሚያደርገው አዲሽናል ወርከርስ እየቀጠርን በሄድን ቁጥር ተጨማሪ ሰራተኞችን እየቀጠርን በሄድን ቁጥር ፈርስት ምንድነው እየጨመረ ይሄዳል በስሞል አማውንት ነው ራይዝ እያደረገ የሚሄደው ማለት ነው። ፕሮዳክታችን እየጨመረ የሚሄደው በጣም በትንሽ አማውንት ነው ማለት ነው። The law assuming that technology is fixed ሎው ምን ያደርጋል? አስዩም የሚያደርገው ቴክኖሎጂ is fixed ብሎ ነው። the technique of production does not change it ቴክኒክ ኦፍ ፕሮዳክሽናችን does not change it ይሄ አሳብሽን ነው የሎው ኦፍ ቫሪያብል ፕሮፖርሽን ማለት ነው። ቴክኖሎጂ ፊክስድ ነው። ቴክኖሎጂ ኦፍ ፕሮዳክሽን does not change it ብሎ ያስባል። all unit of labor assumed quality ኢኳል ኳሊቲ ሁሉም ላወሮች የምንቀጥራቸው አዲሽናል ላወራችን ምንድነው ተመሳሳይ ኳሊቲ ያላቸው ናቸው ነው የሚለን። ኢች ሰክሰሲቭ ወርከርስ ቢ ፐርሱምድ ሃቭ ዘ ሰም ኢኒሺያል ኤቢሊቲ ኤዱኬሽን ትሬኒንግ ኤንድ ወርከር ኤክስፔሪንስስ የምንቀጥራቸው ሰክሰስ የምናደርጋቸው ሞር አሁን ዲክላይን ያደርጋል አይደል? ያልን አዲሽናል ፕሮዳክታችን ወይም የሚጨምረው በጣም ስሞል አማውንት ነው ኢንክሪዝ የሚያደርግ ፕሮዳክሽናችን ብለናል። ስለዚህ ሰክሰሲቭ ወርከራችን ምንድነው መሆን አለባቸው ነው የሚለን ኤቢሊቲያቸው፣ ኤዱኬሽን ትሬኒንጋቸው፣ ወርከር ኤክስፔሪንሳቸው ምንድነው ዘሰም መሆን አለበት ነው የሚለን። ማርጂናል ፕሮዳክት an ultimate diminishing not because of the successive workers are skilled or less energetic rather because of more workers are being used relative to amount of
ፕላን ኤንድ ኢኩፕመንት አቬሌብል ምንድነው? ማርጂናል ፕሮዳክታችን ዲሚኒሽ እያደረገ የሚሄድ በምንቀጥራቸው ወርከሮች ለስ ስኪልድ ስለሆኑ ወይም ለስ ኢነርጄቲክ ስለሆኑ የእውቀት መጠናቸው ዝቅተኛ ስለሆነ ወይም አቅማቸው ትንሽ ስለሆነ ሳይሆን ሞር ኤንድ ሞር ወርከርስ እየቀጠርን በሄድን ቁጥር ያለን ፊክስድ ይሄ እነዚህ ኢኩፕመንታችን ፊክስድ ካፒታላችን እያነሰ ይሄዳል። ምክንያቱም ብዙ ሰራተኛ ሆኖ ያለን ማቴሪያል ፊክስድ የሆኑት ማቴሪያሎች አነስተኛ ከሆኑ የማይሰራው ይበልጣል ማለት ነው። በዛ የተነሳ ነው እንጂ ወርከራችን ያላቸው ስኪል እና ያላቸው ኢነርጂ ለስ ስለሆነ አይደለም ነው የሚለን። ዘ ሎው ስታርት ኦፕሬቲንግ አፍተር ማርጂናል ፕሮዳክት ከርቭ ሪችን ማክሲመም ይሄ ሎ ኦፕሬት የሚሆነው ምንድነው? ስታርት ኦፕሬት መሆኑን ስታርት የሚጀምረው ማርጂናል ፕሮዳክታችን ማክሲመም ሲደርስ ነው የሚለን። ዚስ ሀፕን ዌን ናምበር ኦፍ ወርከር ኢዝ ኤክሰስ ኤል ኢን ዘ ፊገር ዚስ ሎ ኦልሶ ኮልድ ዘ ሎ ኦፍ ዲሚኒሽንግ ሪተርን በሌላ አጠራሩ ደግሞ ምን በመባል ይታወቃል ነው የሚለን። ዘ ሎ ኦፍ ዲሚኒሽንግ ሪተርን በመባል ይጠራል ነው የሚለን። ዘ ሎ ኦፍ ዲሚኒሽንግ ሪተርን በመባል ይጠራል ነው የሚለን። ስቴጅ ኦፍ ፕሮዳክሽን የሚለውን ቀጣይ እናያለን። ዌር አር ኖት ኤ ፖዚሽን ቱ ዲተርማይን ስፔሲፊክ ናምበር ኦፍ ቫሪያብል ኢንፑት ኤንድ ላወር that the firm should employ because of depending on the several other factors than the productive of hours. However, it is possible to determine the range over which variable input hour be employed. This end of the economical defined as the three stage of short-term production. When we are not ፖዚሽን ዲተርማይን ቱ ስፔሲፊክ ናምበር ኦፍ ቫሪያብል ኢንፑት እኛ ስፔሲፊክ ናምበር ኦፍ ቫሪያብል ኢንፑት ዲተርማይን ለማድረግ ፖዚሽን ማስቀመጥ አንችልም ነው የሚለን። ዘ ፊርም ሹድ ኢምፕሎይድ ቢኮዝ ኢትስ ዲፔንድ ኦን ሰቨራል አዘር ፋክተርስ አሉ የተለያዩ አዘር ፋክተር አሉን ቫሪያብል ኢንፑታችንን ለመቅጠርና ለመቀነስ ነው የሚለን። ኢትስ ፖሲብል ዲተርማይን ዘ ሬንጅ ኦፍ ዊች ኢዝ ቫሪያብል ኢንፑት ኦፍ ላቦር ቢ ኢምፕሎይድ ኢትስ ፖሲብል ቱ ዲተርማይን ዘ ሬንጅ ሬንጁን ዲተርማይን ለማድረግ እንችላለን ግን ኤግዛክት ስፔሲፊክ ናምበሩን ግን ዲተርማይን ማድረግ አንችልም። ምክንያቱም የላዘር ፋክተርስ አሉ ማለት ነው። ዘ ኢኮኖሚክ ሃዝ ዲፋይንድ ኢን ዘ ስሪ ስቴጅ በሶስት ስቴጅ ተከፍሎ ይገኛል ይለናል። ዘንዳ እናያቸዋለን ስቴጆችን። ፈርስት ስቴጅ ዚስ ስቴጅ ፕሮዳክሽን ከርቭ ሬንጅ ኢዝ ቫሪያብል ኢንፑት ኢዝ ለስ ኦቨር ዊችን አቨሬጅ ፕሮዳክት ኮንቲኒው ቱ ኢንክሪዝ ምንድነው? የዘንዳ ቫሪያብል ኢንፑታችን ሌቭል ኦፍ ኦቨር ዊች አቨሬጅ ፕሮዳክታችን ኢዝ ኮንቲኒው ቱ ኢንክሪዝ አቨሬጅ ፕሮዳክታችን በዚህ ሰዓት በስቴጅ ዋን ላይ ኮንቲኒው ቱ ኢንክሪዝ የሚያደርግበት ሰዓት ነው። ኢት ጎ ፍሮም ዘ ኦሪጂናል ፖይንት ዌን አቨሬጅ ፕሮዳክት ኢዝ ማክሲመም አቨሬጅ ፕሮዳክታችን ወደ ማክሲመም የሚሄድበት ፖይንት ነው የሚለን። ዊች ኢኳልስ ቱ ማርጂናል ፕሮዳክት ኤንድ አቨሬጅ ፕሮዳክት ዚስ ስቴጅ ኢዝ ኖት አን ኢፊሽንት ሪጅን ይሄ ስቴጅ ኢፊሽንት ሪጅን ኦፍ ፕሮዳክሽን አይደለም። ስሩ ማርጂናል ፕሮዳክት ማርጂናል ኦፍ ቫሪያብል ኢንፑት ኢዝ ፖዘቲቭ ምክንያቱም ማርጂናል ኢንፑታችን ፖዘቲቭ ነው። ገና ማርጂናል ቫሪያብል ኢንፑታችን ፖዘቲቭ ነው። ስለዚህ ኢፊሽንት ሪጅን አይደለም። ዘ ሪዝን ዛት ዘ ቫሪያብል ኢንፑት ዘ ናምበር ኦፍ ወርከርስ ኢዝ ቱ ስሞል ዛን ኢፊሽንት ራን ዘ ፊክስድ ኢንፑት ዛት ዘ ፊክስድ ኢንፑት ኢዝ አንደር ዩቲላይዝድ ኖት ኤፊሽንት ዩቲላይዝድ ምንድነው? ያለን ቫሪያብል ኢንፑታችን ወይም ናምበር ኦፍ ወርከራችን ካለው ፊክስድ ኢንፑት ከማሽኑ ጋራ የተጣጣመ አይደለም። የሰው ኃይል ያንሰናል ማለት ነው። ስቴጅ ዋን ላይ ያለን የሰው ኃይል ትንሽ ነው ማለት ነው። ስለዚህ ፊክስድ ኢንፑታችንን ሙሉ ለሙሉ አልተጠቀምንም። ስለዚህ ኖ ኤፊሽንት ዩቲላይዝድ ሪጅን ነው። ይሄ ሪጅን ኤፊሽንት ሪጅን አይደለም ማለት ነው። ስቴጅ 3 ደግሞ ስቴጅ 2 ደግሞ ስቴጅ 2 ላይ ዘ ሬንጅ ፍሮም ዘ ፖይንት አቨሬጅ ፕሮዳክት ኢዝ ማክሲመም አቨሬጅ ፕሮዳክታችን ማክሲመም የሚደርስበት ቦታ ነው። ስቴጅ 2 ዚስ ፖይንት ዌር ማርጂናል ፕሮዳክት ኢዝ ዜሮ ማርጂናል ፕሮዳክታችን ዜሮ የሚሆንበት ፖይንት ነው። ሂር ዘ ላወር ኦፍ ኢንፑት ኢዝ ኢንክሪዝድ ባይ 1 ዩኒት ላወር ኦፍ ኢንፑታችን በአንድ ዩኒት ኢንክሪዝ አድርጓል ነው የሚለን። አውትፑት ስቲል ኢንክሪዝ ባይ ዲክሪዚንግ ሬት ነው። አሁን አውትፑታችን ኢንክሪዝ ያደርጋል ግን ኢንክሪዝ የሚያደርግበት ሬት ዲክሪዚንግ ሬት ነው። ስቴጅ 2 ላይ ስቴጅ 1 ላይ ግን ኢንክሪዚንግ ሬት ነበር። ዱ ቱ ዚስ ዘ ሰከንድ ስቴጅ ፕሮዳክሽን ኢዝ ተርምድ አዝ ዘ ስቴጅ ኦፍ ዲሚኒሽንግ ማርጂናል ሪተርን እንግዲህ ዱ ቱ ዚስ
እንግሊዝ የሚያደርግበት ሬዝ አት ዲክሪዚንግ ሬት ስለሆነ ምን የሚል ስያሜ ተሰጥቶታል? ለስቴጅ 2 ዲሚኒሽንግ ማርጂናል ሪተርን የሚል ስያሜ ተሰጥቶታል ነው የሚለን። ዘ ሪዝን ፎር ዘ ዲክሪዚንግ አቨሬጅ ኤንድ ማርጂናል ፕሮዳክት ኢዝ ዱ ቱ ስካርሲቲ ኦፍ ፊክስድ ፋክቶሪ። እንግዲህ አሁን ደግሞ እዚህ ስቴጅ 2 ላይ ያለን ፊክስድ ፋክተሪያችን ማሽናችን፣ ላንዳችን፣ ካፒታላችን ምንድነው አንሷል ማለት ነው። ፕሮዳክታችን ያለን ላቦር የሰው ኃይላችን ጨምሯል ማለት ነው። እና እነዚህ ፊክስድ ፋክተሪዎች ደግሞ በዚህ በስቴጅ 2 ላይ ደግሞ አንሰዋል ነው የሚለን። በዛ ምክንያት ነው ዲክሪዝ ያደረገ አቨሬጅ ፕሮዳክታችን እና ማርጂናል ፕሮዳክታችን ማለት ነው። ዚስ ኢዝ ዋን ኦፍ ዘ ኦፕቲመም ካፒታል ኦፍ ላቦር ኢዝ ኮምባይንድ ዊዝ አቺቭ ኢምፕሎይድ of an additional unit of variable input will cause of output increase at a slower rate. As a result, the marginal product is diminishing. This stage is the efficient region of production ይላል። ይሄ ስቴጅ 2 ምንድነው? ፕሮዳክሽናችን የምንጨምረው ቫሪያብል ኢንፑት አት ማክሲመም ደረጃ ደርሷል። ስለዚህ ያለንን ፊክስድ ካፒታላችንን ተጠቅመናል ሙሉ ለሙሉ። ስለዚህ ዚስ ስቴጅ ኢዝ ኤፊሽንት ሪጅን ነው። ፕሮዳክሽኑ የመጨረሻው ኤፊሽንት ሪጅን ኦፍ ፕሮዳክሽን ነው የሚለን። አን አዲሽናል ኢንፑት ኢዝ ኮንትሪቢዩት ቱ ፖዘቲቭ ቱ ዘ ቶታል ፕሮዳክት ኤንድ ማርጂናል ኦፍ ዘ ሰክሰሲቭ ዩኒት ቫሪያብል ኢንፑት ኢዝ ዲክላይን። ቫሪያብል ኢንፑታችን ዲክላይን እያደረገ ይሄዳል ማለት ነው። በዚህ ወቅት አዲሽናል ኢንፑታችን ምን ስለሚያደርግ ኮንትሪቢዩት ፖዚቲቭሊ ቶታል ፕሮዳክት ኤንድ ማርጂናል ሰክሰሲቭ ዩኒት ኦፍ ቫሪያብል ኢንፑት ኢዝ ዲክላይን ይላል። ሂንስ ኢፊሽንት ሪጅን ፕሮዳክሽን ዌር ዘ ማርጂናል ፕሮዳክት ኦፍ ቫሪያብል ኢንፑት ኢዝ ዲክላይን በት ፖዚቲቭ። እንግዲህ በዚህ በኤፊሽንት ሪጅን ጊዜ ማርጂናል ፕሮዳክት ኦፍ ቫሪያብል ኢንፑት ምንድነው? ዲክላይን አድርጓል፣ ግን ፖዚቲቭሊ ነው ማለት ነው። ፖዚቲቭሊ ነው ማለት ነው። የመጨረሻውን ስቴጅ እናያለን። ስቴጅ 3 ማለት ነው። ስቴጅ 3 in this stage an increasing the variable input combined by the decline of the total product። እንግዲህ ቫሪያብል ኢንፑታችንን ኢንክሪዝ እያደረግነው በሄድን ቁጥር ቶታል ፕሮዳክታችን ዲክላይን እያደረገ ይሄዳል። በስቴጅ 3 ነው የሚለን። ቶታል ፕሮዳክት ከርቭ ኢዝ ስሎፕ ኢዝ ዳውንዋርድ። የቶታል ፕሮዳክት ከርቫችን ስሎፕ ዳውንዋርድ ነው በስቴጅ 3 ላይ። ኤንድ ዘ ማርጂናል ፕሮዳክት ኦፍ ላወር ቢካም ኔጌቲቭ። ስቴጅ 3 ላይ ኔጌቲቭ ይገባል ማርጂናል ፕሮዳክታችን ማለት ነው። ኔጌቲቭ ይገባል። ዚስ ኦልሶ ናውን አዝ ዘ ኔጌቲቭ ማርጂናል ሪተርን። በዚህም የተነሳ ምን በመባል ይጠራል? ስቴጅ 3 ኔጌቲቭ ማርጂናል ሪተርን በመባል ይጠራል ነው የሚለን። ዚስ ኬዝ ኢዝ ዘ ኔጌቲቭ ማርጂናል ሪተርን ኢዝ ዘ ፋክት ዛት ዘ ቮሊዩም ኦፍ ቫሪያብል ኢንፑት ኩዊት ኤክሰሲቭ ሪሌቲቭ ቱ ዘ ፊክስድ ኢንፑት። ከፊክስድ ኢንፑታችን አንጻር ስናየው የቀጠርነው የቫሪያብል ኢንፑት በጣም ብዙ የሆነ ስለሄደ የተነሳ ነው ማርጂናል ቫሪያብል ኢንፑታችን ወደ ኔጌቲቭ ሪተርን የሚያደርገው ማለት ነው። ሰ ፊክስድ ኢንፑት ኢዝ ኦቨር ዩቲላይዝ። ፊክስድ ኢንፑታችንን ኦቨር ዩቲላይዝ ከመጠን በላይ ተጠቅመናቸዋል ማለት ነው። ኦብቪየስሊ ዘ ራሽናል ፊልም ሹድ ቢ ኖት ኦፕሬትድ ስቴጅ 3። ራሽናል ፊልሞች ይህን ስቴጅ 3ን ኦፕሬትድ አያደርጉም ነው የሚለን። ቢኮዝ ኦፍ አን አዲሽናል ዩኒት ኦፍ ቫሪያብል ኢንፑት ኮንትሪቢዩት የኔጌቲቭ ቶታል ፕሮዳክት። ምክንያቱም ይሄ አዲሽናል ዩኒት ኦፍ ቫሪያብል ኢንፑት ለኔጌቲቭ ቶታል ፕሮዳክት ኮንትሪቢዩት ስለሚያደርጉ ማለት ነው። ኮንትሪቢዩት ስለሚያደርጉ ነው የሚለን። እንግዲህ በቲዮሪ ኦፍ ፕሮዳክሽን ፓርት 1 ኢኮኖሚክስ ቻፕተር 4 ላይ የነበረንን በዚህ ጨርሰናል። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረግ አትርሱ እንላለን። በቀጣይ ለመጨረሻው ለቻፕተር 4 መጨረሻ ፓርታችን የሆነው ቲዮሪ ኦፍ ኮስት የሚለውን ይዘንላችሁ እንቀርባለን። እስከዛው ድረስ ግን